የክልሉ የሬድ ፕላስ ፕሮግራም ማስተባበሪያ ዩኒት አስተባባሪ ዶክተር ሪቹ ብርሃኑ በክልሉ ማህበረሰቡ የደን ልማትን በማልማት ተጠቃሚ እንዲሆን ለማስቻል በፕሮግራሙ በርካታ ተግባራት ስለመፈጸማቸው አብራርተዋል በዚህም በዳውሮ ዞን ከ ሺህ በላይ የህብረተሰብ ክፍሎች ከ47400 በላይ ሄክታር የተፈጥሮና ሰው ሰራሽ ደን ይዞታዎችን በማልማት ተጠቃሚ እያደረገ መሆኑን ጠቁመዋል እንደ ክልል በአጠቃላይ በ29 ወረዳዎች የሰራን እንገኛለን ባለፉት አራትና አምስት አመታት በዳብሮ ዞን ውስጥ ሲከናወኑ የነበሩትን ስራዎች ተንቀሳቅሰን ለማየት ችልናል ምልክታው ላይ ነው እኛ የክልል ቴክኒክ ኮሚቴዎቹን በማካተት ወደ ዞን ዞንም እንዲሁም በክልል ደረጃ ያለው የሬድ ፕላስ አፈጻጸም እጅግ በጣም አመርቂና የታለመለትን አላማ የሚያሳካ መሆኑን ለመገምገም ችለናል ማለት ነውግ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ ምክትል ኃላፊ አቶ ደምስሴ ደንነብ በበኩላቸው በደን ልማት የተሰማሩ የህብረተሰብ ክፍሎች በደን ልማት በመሳተፍ የአካባቢው ስነ ምህዳርን ከመጠበቅም በተጨማሪ በግላቸውም የኢኮኖሚ ተጠቃሚ እንዲሆኑ እየተሰራ ነው ብለዋል አጠቃላይ የሬድ ፕላስ ስራን ስንመለከት ፕሮጀክቱ በጣም ከሚተገብራቸው ጉዳዮች አንደኛው የደን ጥበቃ እንክብካቤ ስራዎችን የማስተባበሩ ክልላውን ችግኝ ተከላውንም የችግኝ ነርሰሪ ሳይ ጭምር ያሉበት እንደመሆኑ መጠን እነዚ የችግኝ ጣቢያዎችን ጭምር የጎበኘንበት የተተከሉ ችግኞችን ያየንበት የጽድቅት ደረጃውንም ጭምር የተከታተልንበት ሁኔታዎች ያሉበት ሁኔታዎች አሉ ከዛ በዘለለ ደግሞ የኑሮ ማሻሻ ስራዎች በተለያዩ ስራዎች ላይ ሲሰሩ የነበሩበትን አይተናል ውጠታማ የሆኑ በጣም ለውጥ ያመጣበት ስራዎችም ጭምር ታች መረት ላይ ማህበረሰቡ ጋር በተለይ ተጠቃሚው ደን ጥገኛ የሆኑ ህብረተሰብ ክፍሎች ከዛ የኑሮ ማሻሻ ስራዎች ላይ እምርታው ለውጥ ያመጣ ያለበት ስራዎችም ጭምር በዛው ምልከታ ያደረግንበት ሁኔታዎች አሉ። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ የእርዳታ ብድር ፕሮግራሞችና የመንግስት ሀብት ዳይሬክተር አቶ ታምራት ታደሰም በክልሉ ከ81 ሚሊዮን ብር በላይ በጀት ለዘርፉ ፕሮጀክት ተመድቦ ስራው እየተሰራ መሆኑን ተናግረው ይህም በጀት ለታለመለት አላማ መዋል አለመዋሉን እስከ ቀበሌ ወርደው እያረጋገጡ መሆኑን ተናግረዋል ተበጀተው በጀት ለታለመለት አላማ ከመዋል አንጻር ነው ክትትል የምናደረገው እስካሁን በዘንድሮ አመት በ216 ወደ 81 ሚሊዮን ብር መጥቷል ኦልሞስት 92% አርገናል በኢትዮጵያ ውስጥ ካሉ የሬድ ፕላስ ፕሮጀክት ተጠቃሚ ክልሎች ግንባር ቀዳምነን በነገራችን ላይ የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ በተላ በየነም ዞኑ ሰፋፊ የተፈጥሮና ሰው ሰራሽ ደን የሚገኝበት አካባቢ ቢሆንም ከዘርፉ ተጠቃሚ ሳይሆን መቆየቱን ተናግረው አሁን ግን የሬድ ፕላስ ፕሮግራም በሰራው ስራ ከዘርፉ ተጠቃሚነት እየጎለበተ መጥቷል ብለዋል በሂደቱ ደን አካባቢ የምኖሩ በህብረተሰብ ክፍሎች ዘንድ ስስተዋል የነበረው የግንዛቤ ክፍተት ችግሮችን ለመፍታት ህብረተሰብን በማሳ በተሰራው ስራ ተጨባጭ ውጤት ማስመዝገብ መቻሉም ተጠቅሟል በየአካባቢው ያሉ የተፈጥሮና ሰው ሰራሽ ደኖች ተጠብቀው ለአየር ንብረቱ አስተዋጽኦ እንዳያበረክቱ ለማስቻል ፕሮጀክቱ እያደረገ ያለው ተግባር ውጤት እያስመዘገበ እንደሚገኝ የምልከታው ተሳታፊዎች ገልጸዋል ይህም ህብረተሰቡ ደንን በባለቤትነት እንድንከባከብና በዘርፉም ተጠቃሚ እንዲሆን ማስቻሉንም ጠቁመዋል በአምስት አመታት ውስጥ ወደ 7150 ሄክታርን ተፈጥሮ ደንን ተከልሎ ወደ ሀአምስት ማህበረሰብ ክፍሎች ተጠቃሚ አድርጓል እንደ ወረዳችን እንደ ተጫ ወረዳ በፕሮግራም የተሰሩ ስራዎች አሳታፊ ደና አሳደር አስገብተን ህብረተሰብን አሳትፈን የተለያዩ ነገሮችን እንደ ፕሮግራም ገሰን ሰተን በሌቨል ወደፕሽንም በበግም በሶላሪም በኤነርጂ ዘርፍም እየሰራን ህብረተሰቡን ተጠቃሚ በማድረግ የደን ውድመቱን ለመቀነስ ተችሏል እንደ ወረዳም